ጋይስ እንዴት ናችሁ? ሶሻል ሚዲያ ማኔጀር ነኝ። ለዩቲዩብ ቻናላችሁ ወሳኝ መንገድ እዚህ ቪዲዮ ላይ ታገኛላችሁ። እስከ መጨረሻው ተከታተሉት፣ እጅግ ታተርፉበታላችሁ። ይመቻችሁ። ወደ ቪዲዮ። እሺ፣ በጣም ጠቃሚ ነገር በደንብ ተከታተሉ። ይሄን ለውጥ በደንብ ለማሳያችሁ አሁን እዚህ ጋር እቺ ሪፖርት የምትለዋን የቪዲq ስኮር ወይም ሰርች ኢንጂን ኦፕቲማይዜሽን ሪፖርት በደንብ ዲቴል እናያለን። እንዴት እንደሚለወጥ አሳያችኋለሁ። እዚህ ጋር ታግ ካውንት ይሄ 50 ከ50 አካባቢ ማምጣት አለብን። አሁን የምታዩት ገና ዝም ታይትል ጽፍ ያለው ዲስክሪፕሽን የሆነች ነገር ጽፍ ያለው እዚህ ጋር ኪወርዶች የተወሰነ የጻፍኳቸው አሉ ዲፎልት ኪወርድስ እና በሱ ምክንያት 12.5 ከ50 ነው። ነገር ግን ታግ ካውንት 5 ከ5 ታግ ቮሊዩም 5 ከ5 ለማምጣት እንሞክራለን። ኪወርድስ ኢን ታይትል ይሄ እንዴት እንደሚመጣ እናያለን ማለት ነው። ስለዚህ እነዚህ ለውጥ ለማየት ምንድነው የምናደርገው? እዚህ ጋር እንወርድና እንጽፋለን ማለት ነው። ኪወርዶቻችን እንጽፋለን። ልክ እሱን እየጻፍን በሄድን ቁጥር ይሄ ነጥብ እየተለወጠ ይሄዳል። ዋናው ግን የሚቀይረው ምን እንደሆነ እናያለን። ስለዚህ በፍጥነት ኪወርዶችን እጽፋለሁ። ከዛ በኋላ ውጤቱን ታዩታላችሁ። እንዴት ደግሞ ሊለወጥ እንደሚችል በዲቴል እናያለን ማለት ነው። እሺ አሁን እዚህ ጋር እንደምታዩት ታይትሌን ጻፍኩኝ። ከዛ በኋላ ታች ወርጄ ኪወርድ አስፈላጊ ምላቸውን ከተወዳዳሪ ቪዲዮዎቹ ጋር ወስጄ ወይም ተቀራራቢ አርጌ አስቀምጫለሁ። ከዛ ሪፖርቱን ስትመለከቱት 33.9 ከ50 ነው። ዲቴል ስታዩት ደግሞ እቺን ከፍተን ማየት ነው። ፉል ሪፖርት የሚለው ታግ ካውንት 5 ከ5 ደርሷል። ታግ ቮሊዩም 4 ከ5 ነው። ኪወርድስ ኢን ዲስክሪፕሽን ይሄ ማለት ኪወርድስ ኢን ታይትል ማለት ከዚህ ታይትሉ ላይ ያለው ኪወርድ ወይም ታይትል መጻፋችንን ነው የሚያየው። ኢን ዲስክሪፕሽን ደግሞ 4 ከ5 ይላል። እዚህ ጋር የጻፍናት ይቻለች አይደል? እሷን ምክንያት በማድረግ አስቀምጦልናል። ትሪፕልድ ኪወርድስ 0 ነው ከ5። እሱ እንዴት እንደሚሆን እናያለን። ይሄ ማለት ትሪፕል ኪወርድ ማለት ታይትላችን ዲስክሪፕሽን ላይ መኖር አለበት፣ ታች ደግሞ ኪወርድ ታግ ካውንት ታግስ የሚለው ላይ መኖር አለበት። ስለዚህ ምን እናደርጋለን? ይሄ ነጥብ በደንብ እንዲለወጥ ይሄን ኮፒ እናደርግና ይሄን ነጥብ ዝም ብላችሁ ተመልከቱ። 0 ከ5 እንዴት እንደሚለወጥ አንደኛ እዚህ ላይ መጨመር አለብኝ። ሎክ አሁንም አልተቀየረም ገና። ኦኬ ተቀይሯል። ይሄ ማለት ትሪፕል ሆኗል። ሶስቱም ላይ ማግኘት እንችላለን ማለት ነው። ይሄው ሶስቱም ላይ ማድረግ አለብኝ። ከዛ ነጥቡ አያችሁት ከ33 ነጥብ ምናምን ወደ 48.7 ከ50 ሄዷል። ከዛ እዚህ ጋር ሪፍሬሽ አድርገን ታግ ካውንት የሚለው አሁን የቀረን ማን ነው? 5 ከ5 ያልሆነው ያ ታግ ቮሊዩም ብቻ አንድ ቀርቶታል። 4 ከ5 ነው። እሱ ማለት እዚህ ጋር ሊሰጣችሁ የሚችለውን ኦኬ እዚህ ጋር በአጋጣሚ የለም፣ ግን እናንተ ሪፍሬሽ አድርጋችሁ እዚህ ጋር ራይት ያልሆነ ሪከመንድ የተደረገ ካገኛችሁ እሱን ቲክ ስታደርጉት 50 ከ50 የማምጣት እድል አላችሁ። አሁን ይሄ ቪዲዮ በጣም ከፍተኛ ደረጃ ላይ ይቀመጣል በእርግጠኝነት ማለት ነው። ገብታችሁ ማየት ትችላላችሁ። ከዚህ ውስጥ በሆነ ታይትል ገብታችሁ ብታዩት በዚህ እንትኗን ልጫንለትና በምናይሏን
ይሄው በዚህ ማየት ትችላላችሁ። በሚገርም ፍጥነት ነው የሚሄደው። በዋናነት ግን ይሄን በደንብ ለመጠቀም እንድትችሉ ይሄንን እንትን ማድረግ አለባችሁ፣ አፕግሬድ ማድረግ አለባችሁ። ይሄንን በሌላ ቪዲዮ ነው ዲቴይል የምናየው። እዚህ ጋር አፕግሬድ ካረግ ነው ለምሳሌ መንዝሊ እና አኑዋል ክፍያዎች አሉት። ይሄ ፕሮ ማድረግ ስንችል $10 ፐር መንዝ ነው መክፈል የምንችለው። እዚህ ጋር እንደምታያችሁ የተለያዩ ፊቸሮች አሉ። ይሄንን በሌላ ቀን በዲቴይል እናየዋለን ምን ምን እንደሆነ። ለምሳሌ በወር $10 ፕሮ የምንከፍል ከሆነ እነዚህን ፊቸሮች አንሎክ ማድረግ እንችላለን። ቡስት $49 ፐር መንዝ ነው። ይሄን ፊቸር አለው። እንደ ማክስ ሲሆን ደግሞ $99 ፐር መንዝ ነው። በአኑዋል ሲሆን ይቀንሳል። ይሄንን ወደፊት እንድትጠቀሙ መክራለሁ፣ ምክንያቱም በጣም በሚገርም ፍጥነት ነው እይታችሁ የሚጨምረው። ይሄንን በሌላ ቪዲዮ በዝርዝር እናያለን። ለዛሬ ግን እዚህ ላይ እናቁምና ይሄን ቪዲዮ ጭኜ ልጨርስ። ከዛ በኋላ እናንተ ለውጡን ማየት ትችላላችሁ።